ኢትዮጵያ አንድነት የተገለጸበትን የአድዋ በዓል በደመቀ ሁኔታ ለማክበር የቅድመ ዝግጅት ስራ እየሰራ ሆኖ አለ የደብረ ብርሃን ከተማ አስተዳደር። በዓሉ ሲከበርም የከተማዋን ልማት ሊያስቀጥሉ የሚችሉ ተግባራትን መከወን ይገባል ተብሏል። ገንዘብ ታደሰ ዝርዝር አላት። በደግነት በፍቅር በክብር ተጠርቶ በክብር ይሄዳል ሰው ሊኖር ሰው ሞቶ ስትል ባለቅኔዋ እጅጋየሁ ሽባባው በስንኛ የቋጠረችው የአድዋ በዓል ኢትዮጵያውያን በአንድነት ለሀገር ነጻነት መዋደቅን ለዓለም ሕዝብ ያበሰሩበት ታላቅ በዓል ነው። ይህንን ለኢትዮጵያውያን ትንሣኤ የሆነውን በዓል የደብረ ብርሃን ከተማ አስተዳደር በደመቀና አይረሴ በሆነ መንገድ ለማክበር የቅድመ ዝግጅት ስራ መስራቱን የከተማ አስተዳደሩ ምክትል ከንቲባ አቶ ወርቅ አለማው ኮስትሬ ነግረውናል። አስቀድሞ ኮሚቴ ተደራጅቶ ስራዎች ተጀምረዋል። በዚህ መነሻ ተደርጎ እንዲህ በዋዜማው ገና የካቲት 22 በከተማችን ትላልቅ ንቅናቄዎች ይኖራሉ። የስነ ጽሁፍ ዝግጅቶች፣ ቲያትሮች፣ ሰልፎች፣ እንደዚህ መሰል ነገሮች ይኖራሉ። ይሄ ሞር በዓሉን ለማድመቅ ውድድሮችም ጭምር ይካሄዳሉ። በልዩ ሁኔታ በማግስቱም ደግሞ በከተማችን ደረጃ በተለይ መንፈሳዊ ይዘቱን ጠብቆ እንዲከበር በዓሉ በከተማ የቅዱስ ጊዮርጊስ ታቦት አለ። በዛ መሰረት ከደብረ ጽባ ቅዱስ ጊዮርጊስ ቤተክርስቲያን መነሻ በማድረግ ከዋዜማው ጀምሮ በደማቅ ሁኔታ እዚህ አጼ ዘርዓ ያዕቆብ ስቴዲየም ላይ መንፈሳዊ ይዘቱን ጠብቆ በዓሉ ይከበራል ማለት ነው። ዓለም በስኬታማ መሪነታቸው የመሰከረላቸው ርህራሄያቸውን ደግሞ ኢትዮጵያውያን እምዬ በሚል የገለጧቸው የእምዬ ምኒልክ የትውልድ አካባቢ በሆነው ደብረ ብርሃን የአድዋ በዓል ነግሶ እንዲውል እየተሰራ እንደሆነም የከተማ አስተዳደሩ ባህል ቱሪዝም ተጠሪ ጽህፈት ቤት ኃላፊ ወይዘሮ ላቀች ንጉሴ ነግረውናል። የአድዋ ድል በዓል በምኒልክ መሪነት ነው ድል ጣሊያንን ድል አድርገን የጥቁሮችን ነጻነት ያረጋገጥ ነው። በዚህ በአድዋ ድል በዓል ላይ ያልተሳተፈ ዘርን፣ ሃይማኖትን፣ ብሔርን ያለየ የድል ብስራት ስለነበረ ከዚህ ጋር ተያይዞ እንደኛ አካባቢ ከምኒልክ ትውልድ ቦታ ጋር ተያይዞ ለየት አድርገን በደመቀ ሁኔታ ህዝባዊ በዓል አድርገን ልናከብር ቅድመ ዝግጅት ስራችንን አጠናቀን በዓሉ ሲከበር የነገስታቱን ታሪክ በመዘከር ብቻ ሊወሰን አይገባም የሚሉት ምክትል ከንቲባው ይህ ትውልድ አሻራውን ሊያሳርፍበት የሚገባ እንደሆነም አሳስበዋል። ትናንትና ጥቁር ህዝቦችን ነጻ የማውጣት ትልቁ ዘመቻ ጥቁር ህዝቦችን የበታች እንዳልሆኑ የሚያሳይ ትልቅ ስራ የተሰራ ቢሆንም ዛሬ ላይ ደግሞ እኛ አድዋን ስናነሳ ስለ ትናንቱ ታሪክ ነገስታቶቹ የሰሩትን ታሪክ ብቻ በማውሳት የሚታለፍ ሳይሆን እኛ ዛሬ ታሪክ ጽፈን ማለፍ አለብን በሚል በትልቁ ህብረተሰቡን ሊያነሳሱ የሚችሉ ስራዎች መስራት ይኖርብናል የሚል መልእክት ነው ያለኝ። በዓሉን በድምቀት ለማክበር ከተማ አስተዳደሩ ከሚመለከታቸው አጋር አካላት ጋር መወያየቱም ነው የተገለጸው።